እኔ ገንዘቡን የፈለግኩት እናቴን ለማሳከም ነው። እናቴ በጣም ታማብኛለች እና እስካሁንም እናቴ እንደታመመች ያልነገርኩ ብድር እየጠየቅ በጣም ታማብኛለች። አላየዋትም ስንት አመቴ ማለት ነው። እናቴን ሳላያት አንድ ነገር ብትሆን አሁንም ቢሆን ብድር ሁላ ጠይቄ እኔ ከሰው አጥቻለሁ ማለት ነው። በማላውቃቸው ሰዎች ማስፈራሪያ ነገር ትልቂያለሽ እንዴት አንቺ? ቆይ እናንተ ቤሩት ውስጥ ነው ያለው? ቤሩት ውስጥ ሆነ እዛው ናችሁ? እኔ ጋር እንዴት ማስፈራሪያ ትልኪያለሽ? ምን ታመጫለሽ? እስኪ ይኸውልህ፣ ለአረብ ሀገር በእውነት ለአረብ ሀገር ይጨብጨብ። በምንም መስፈርት በምንም መልኩ አረብ ሀገር ላሉ አጨብጭቡ። ኧረ አጨብጭቡ፣ ቅጥል በሉ አጨብጭቡ። ለእኖ እኛ ኩራተኛ ነን እኛ። እኔ እንጃ እስኪ አረብ ሀገር ያሉትን እስኪ እንደው እናስላውማ። በእርዳታ ቢባል አረብ ሀገር ያሉት ቀንደኛ ናቸው። የሚገርመው ነገር ቀንደኛ ቤተሰብ በመርዳት ቢባል ቀንደኛ ተሳታፊ እነሱ ናቸው። ብር በመበላት በመበዝበዝ አረብ ሀገር ያሉ እህቶቻችን ናቸው። በመበዝበዝ ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ እኔ አልሐምዱሊላህ በጣም ሰላም ነኝ ማለት ነው። ዛሬ የመጣሁበት ጉዳይ አንዳንድ ነገር ልላችሁ እወዳለሁ ማለት ነው ውድ ቤተሰቦቼ። እሱም ደግሞ ስለ ታዋቂ ሰዎች አንዳንድ ነገር እላችኋለሁኝ። ይሄ ነገር ነገም በእኔ ላይ ይመጣን የማለት ይሄን ነገር ልነግራችሁ እወዳለሁ ማለት ነው ውድ ቤተሰቦቼ። እሱም ደግሞ ስለ ሚኪሾ ነው የምነግራችሁ ማለት ነው። ሚኪሾ የሚኖረው አሜሪካ እንደሆነ ሁላችንም እናውቃለን። ዩቱበር ሳልሆን ጀምሬ ነበር የምከታተለው ሚኪሾ ማለት ነው። እና ለረጅም ጊዜ ስከታተለው የኖርኩኝ ታላቅ ዩቱበር ነው፣ እንግዲህ ሁላችንም እናውቀዋለን ማለት ነው። አንዳንድ ጊዜ በማንኛውም ሰው የራሱ የሆነ ትልቅ ችግር፣ ትልቅ ነውር አለው። ገባችኋ? ስለዚህ ይህንን ጉዳይ አንዳንድ ጊዜ ትልቅ ሰው ስለሆነ ብቻ ጥፋት አያጠፋም ይባላል። ግን ትልቅ ሰው ጥፋት አያጠፋም ያላችሁ ማን ነው? ስለዚህ ሚኪ ዛሬ በሚዲያ አያችሁ፣ የፈጣሪ ስራ ከፍ አድርጎ ዝቅ ማድረግ የሚያውቃል። ስለዚህ እኛ አንዳንድ ጊዜ ትንሽ እንኳ 10 ሺህ በሚሊዮን የሚታይላቸው ላይ ሳንደርስ ገና በሺዎች 10 ሺህ 20 ሺህ 100 ሺህ እንኳ የሚገባ የለም። ተረት ነው። 10 ሺህ ብር ቻናሌን አስተዋውቅልኝ ብለሽ የሰጠሽው ስህተት ነው። በነገራችን ላይ ዩቱብ መክፈት ብዙ ነገር ያስተምራል ማለት ነው። እስቲ ሰላም አድርግ። እንግዲህ ምልክ እኔ በተደጋጋሚ ገንዘቤን እንድትመልስልኝ ጠይቄያለሁ። አንተ ማይኮ ትላለህ፣ ማይኮ እሱ ይላል። እና ለማንኛውም እኔ የማውቀው አንተን ነው። ገንዘቤን የምትሰጠኝ ከሆነ ስጠኝ። እኔ ገንዘቡን የፈለግኩት እናቴን ለማሳከም ነው። እናቴ በጣም ታማብኛለች እና እስካሁንም እናቴ እንደታመመች ያልነገርኩ ብድር እየጠየቅኩ ሳይሆን ገንዘቤን እየጠየቅኩ ስለሆነ ነው። ስለዚህ የራሴን ብር ነው እየጠየቅኩ ያለሁት፣ መልስልኝ። የላኩልክ አካውንት የእናቴ አካውንት ነው። ለማክሰኞ ሆስፒታል ቀጠሮ አላት እና እኔ በጣም በቃ የመጨረሻ እናቴ አንድ ነገር ከሆነች ማለት ነው፣ እግዚአብሔር ምስክሬ ነው፣ 10 ሺህ ብር አይደለም የምጠይቅ የእናቴን ህይወት እንጂ ማለት ነው። ስለዚህ የምር ሰው ከሆንክ፣ የምር ክርስቲያን ከሆንክ፣ የምር የሆነ ህሊና የሚባል ነገር ካለክ፣ እናቴ በጣም ታማብኛለች። አላየዋትም ስንት አመቴ ማለት ነው። እናቴን ሳላያት አንድ ነገር ብትሆንብኝ እኔ መቋቋመውም አይመስለኝም። እና ለማንኛውም አሁን በቅርብ ደውላ ሆስፒታል ቀጠሮ እንዳላት ስለነገረች ነው ቀጥታ ወደ አንተ ሪከርድ ማድረግልህ ማለት ነው። የዚህን ያህል ጭካኔ ክኬት የመነጨ ባይሆንም ግን አሁንም ቢሆን ብድር ሁላ ጠይቄ እኔ ከሰው አጥቻለሁ ማለት ነው። እናቴ በጣም ታማብኛለች። አሁንም ቢሆን ብሩን ስጠኝና እናቴን ላሳክምበት። ስለዚህ ቀላል ብር አይደለም የጠየኳት። ትተን ወደ እሱን እንመለስበታለን። ከዛ ባሻገር ግን እኔ ስለሚመለከተኝ ነው ማውራት የምፈልገው የምችለውም ማለት ነው። ሰላም ነኝ፣ እንዴት ነህ? ሰላም አደረክ። እንግዲህ ምልክ እኔ በተደጋጋሚ ገንዘቤን እንድትመልስልኝ ጠይቄያለሁ። አንተ ማይኮ ትላለህ፣ ማይኮ እሱ ይላል። እና ለማንኛውም እኔ የማውቀው አንተን ነው። ገንዘቤን የምትሰጠኝ ከሆነ ስጠኝ በስርዓት ማለት ነው። በስርዓት ማለት ነው። እኔ እኮ ማለት ነው እኔም እኮ ብሎክ ማድረግ እኮ እችላለሁ ስልክሽ በስርዓት። ከትናንትና ወዲያ
ስደውልኝ በስራት ለማናገር ሞከርኩ። አንቺ በስራት ከመጣት ውጪ በሌላ ሰዎች በማናቃቸው ሰዎች ማስፈራሪያ ነገር ትልካለሽ? እንዴት አንቺ ቆይ እናንተ ቤሩት ውስጥ ነው ያለው? ቤሩት ውስጥ ነው እዛው ነው ትሪ ጋር እንዴት ማስፈራሪያ ትልካለሽ? ምን ታመጫለሽ? እስኪ ይኸውልህ፣ እኔ እየነገርኩ ያለሁት አሁን የላኩልን ቪዲዮ በደንብ አዳምጡ። የጠየቅኩህ ብሬን ነው። ምን አርጊ መሰለሽ፣ አሁን ሰኞ ስለሆነ ነገ ቪዲዮን ስለምሰራው ሰኞ ስለሆነ ቪዲዮም ለምሰራው በአክቹአሊ በተከታታይ አስተዋውቅልሻለሁ፣ ግን የመጀመሪያው ማስታወቂያ ነገ ነው የምሰራልሽ እና ዝም ብለሽ በቃ ከቲክቶክ የሆነች ቪዲዮ ብቻ እንትን በይና፣ ከቲክቶክ የሚሆን ከምንም ይሁን የሆነች ቪዲዮ ፖስት አድርጊና ከዛ ሊንኩን ብቻ ላኪልኝ። ገባሽ አይደለ? ሰብስክራይብ ወደ አንቺ እንዲመጣ ሊንኩን ሼር ላደርግልሻለሁ፣ ግን በተከታታይ አስተዋውቅልሻለሁ። ለዛ ግን የተናገረው የዘጠኝ ልጆች ገንዘብ ነው የበላው። ከቤሩት ማስፈራሪያ ደርሶታል። ከቤሩት ማስፈራሪያ የላካችሁለት ልጆች ውጡና ተናገሩ፣ ውጡና ተናገሩ። ዘጠኝ ከዘጠኝ ልጆች ላይ 10 ሺህ ብር ምናልባት ከዛም በላይ ከዛም በላይ ሼር አረግላችኋለሁ እያለ ዩቲዩብ ቻናል ሼር ለማድረግ 10 ሺህ ብር ሲያስከፍል የነበረ ጨካኛ አውሬ አረመኔ ነው። እኔ ይሄ ቃላት ራሱ ላንተ ያንስብሃል፣ አይገርምም? ግን ፈጣሪ መልስ ሰጠክ። ዩቲዩብ ቻናልክን ሰው አግቶ ወስዶብክ ሳይሆን ዩቲዩብ ራሱ ነው የጠረቀመብክ። እኛ አልሰማንም። ዩቲዩበሮች አሉ፣ እነ ብሬክስ አበሻዊ ብዙ ዩቲዩበሮች አሉ፣ እነ ቢኒ ከአሜሪካ ኢትዮጵያ እየተመላለሱ ዩቲዩብ እየሰሩ ነው። ለምን አልታገዱም? ለምን አልታገቱም? ዩቲዩብ እየሰሩ ነው። ለምን አልታገዱም? ለምን አልታገቱም? ለምን አልታገቱም? እስኪ ንገረኝ፣ መልስ አለክ ለዚህ? እውነት እኔ ሳቅና ለቅሶ ነው የተደባለቀብኝ። ደግሞ አላለቅስም። ከበቂ በላይ 3 ወር ሙሉ አልቅሻለሁ። ኦልሬዲ ይሄ ነገር ከሆነ ወደ 5 ወር ምናምን ይሆነዋል። አንተ ከዩቲዩብ ቻናል ላይ የጠፋኸው 1 ወር 2 ወር ይሆናል። ዛሬ ነው እንደ አንተ ማመስገን የምፈልገው ነገር ቢኖር በአንደኛ ደረጃ ለምለም የተንቢ በጣም አመሰግንሻለሁ። በጣም መልካም ሰው ነሽ። የሰው ማደግ ያስደስትሻል። አሁንም ኑሪልን። በተለይ ለእኔ ትለያለሽ፣ የእውነት ትለያለሽ። አንቺም እኔ የምናውቀዋለን። ለምታደርግልኝ ድጋፍ፣ ለምታደርግልኝ ነገር ሁሉ አላህ ይስጥልኝ እህቴ ነው ምለው ማለት ነው። እና ብዙ ጊዜ ታግዥኛለሽ፣ ብዙ ጊዜ ልፋቴን ታውቂዋለሽ፣ ምን አድርጌ ምን ሰርቼ እንደለፋሁ እና ሁሉም ነገር ስለምትረጅኝ በጣም ከልብ ከልብ አመሰግናለሁኝ። ምስጋና ያው በኪስ አይገባም፣ እንግዲህ ምንም አላደርግም። የእውነት ለመናገር የተንቢ ስሩ፣ ጠንክሩ፣ በቃ እድቡ የምትል ሰው ናት፣ ሁላችንም እንደምናውቃት ማለት ነው። በዛ ላይ ደግሞ ግልጸኛ ናት። ስንት ብር ተከፈለች ሲሏት 450 ሺህ ብር ነው የተከፈለኝ ያለች ጀግና ናት፣ ኢትዮጵያ ላይ ሆና ማለት ነው። ለማንኛውም አላህ ይጠብቅሽ ነው የምለው በዚህ አጋጣሚ ማለት ነው። ሁለተኛ ነገር ደግሞ ብሬክስ አበሻዊ በጣም ጀግና ኩሩ፣ ለራስህ በቃ ክብርህን ያስጠበቅ እና የሰሩብህን ራሱ እከሌ እና እከሌ ሰርታችሁብኛል ብለህ የማትወርድ ሰው ነህ አንተ ማለት ነው። ለአንተ እኔ እንጃ ክብር ምስጋና ይገባ። ብቻ ላላህ ነው ክብር ምስጋና የሚገባው። ግን እንደዚህ ደጋግ ሰዎችን እያብዛልን ነው ምለው ማለት ነው። ሲቀጥል ነገር ሌላ የምለው ነገር ቢኖረኝ እንግዲህ አንዳንድ ዩቱበሮች በጣም ልትመሰገኑ ይገባል። ሳሚ ዩቱብ አሁን ብዙዎቹ ይጭናሉ የእሱም ማለት ነው። ሳሚ ግን ኮፒራይት አሲዝም ታውቃላችሁ፣ የሚሰራው ለህሌ ነው። አብርሽ ቄራው እሱም የሚሰራው ለህሌ ነው። ሌላ ደግሞ አህመድ ወሎ ራሱ እንሰራበታለን እያየ ራሱ ያያል፣ ግን ምንም አይልም። እና በጣም አመሰግናችኋለሁ። እንደዚህ አይነት ትልልቅ ዩቱበሮች እናንተ በቃ ህሊና ያላችሁ ሰዎች ናችሁና በጣም ላመሰግናችሁ እወዳለሁ። ራስ ወዳድ አይደላችሁም። በተለይ አረብ ሀገር ያለን ልጆች በጣም ስንት ለፍተን ስንት መከራችንን በልተን ነው እዚህ ቦታ የምንደርሰው ማለት ነው። ምክንያቱም በመዳም ስራ ተወጥረን በመዳም ስራ ስንት መከራችንን አይተን መከራችንን በልተን ነው እዚህ ቦታ ለመድረስ ማለት ነው። ብዙ ቻናል ቢዘጋ ቻናል ይከፈታን። በነገራችን ላይ ከምናችንም የሚቆርሰው ነገር የለም። ሲጀመር በዩቱብ ገንዘብ አይደለም የምንተዳደረው። ለመዳሜ ብር ይኖርልኝ እንጂ ዩቱብን አምኜ አይደለም የምጠቀመው የምንቀሳቀሰው ማለት ነው። ይብላኝላቸው የዩቱብን ገንዘብ ብቻ አምነው ለሚኖሩ ሰዎች ማለት ነው። ዩቱብ እኔ እንደ መዝናኛ ነው የምቆጥረው እንጂ ብዙም ደግሞ ቆጥሮልኝም አያውቅም። ማለት እንደ መዝናኛ ነው፣ እስካሁን እየተዝናናሁበት ነው። እና ሲቀጥል ነገር ደግሞ እንግዲህ ሚኪሾ የሰራውን አይታችኋል ማለት ነው። ሿሿ ሰርቷል። በጣም የሚገርመው ከአንተ የማይጠበቅ ነገር ነው። ምክንያቱም ለማስተዋወቅ ይሄን ያክል የሚከፈላችሁ
ለማስተዋወቅ ብቻ አንድ ቻናል ለማስተዋወቅ ይሄን ያክል ገንዘብ ይከፈላችኋል፣ ምንድነው ኢንትሮ ለመስራት ይሄን ያክል ገንዘብ ይከፈላችኋል። እኛ ግን ከየት እንደምናመጣው ሽንት ቤት አጥበን ልብስ እግራችን እስከሚንቀጠቀጥ ድረስ ልብስ ተኩሰን መከራችንን አይተን ስንቱን ነው የምናገኘው? ይሄንን የመዳምን ብር ማለት ነው። ግን የእኛን የሚበላው በጣም ብዙ ነው የሚበላው፣ የእኛን ገንዘብ ማለት ነው። እናም ደግሞ አረብ ሀገር ያለን ሰዎችን ዝቅ አድርገህ የምታይ ነህ አንተ ማለት ነው። እኛ ደግሞ ዝቃጮች አይደለንም። የምንሰራው በንጽህና የምንሰራው የምንኖረው በንጹህ ጎናችን በንጹህ አንደበታችን ነው የምንሰራው። ምክንያቱም የላባችን ውጤት ነው። አጭበርብረን አይደለም፣ ወይም ደግሞ ቀጥፈን አይደለም። ይሄ ነገር የምናገኘው ራሳችን ሰርተን ግረን ጥረን ያገኘነው የላባችን ውጤት ነው። ይሄንን እያወቃችሁ እኛን ለማሸማቀቅ የአረብ ሀገር ሴት ብላችሁ እኛን ለማሸማቀቅ በጣም ትጥራለች። ኢትዮጵያ ናት ስምክ፣ ኢትዮጵያ ናት ዘር፣ ዞሮ መግቢያ ቤት ስትሞት መቃብር፣ ኢትዮጵያዊነት ነው የአገር ሰው ብሔር፣ ባንዲራዋ መልክ፣ አንድ ስሟ ክብር፣ ኢትዮጵያዊነት ነው የአገር ሰው ብሔር።